ምናምን አዲስ አመት ምናምን ሲሆን ቤተሰብም ጋር ከባለቤት ጋር ይከዳል ያው ነይ ስላት እንብ ያለች እንሷ ለዛ ነው በስማሚ ልጅ ምን ነው አትዛይ እነሱ የሚያቆኝ ታጠቄ እሷ መታቀኝ አውልቄ አይ የሰፈሩ ሰው መጥቷል ይሄን ነገር አንድ አጥፋልኝ ሰላም ሰላም ጤና ይስጥልኝ እናቶቼ አባቶቼ እህቶቼ ወንድሞቼ ጓደኞቼ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቻችን እንዴት ናችሁ እኛ በጣም ደህና ነን እግዚአብሔር ይመስገን ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም ለዚች ዕለት ለዚች ደቂቃ እዚች ቦታ እንዲ ተቀምጠንም ሆነ ቁመን እንድናወራ ያቆየን አምላካችን የተመሰገነ ይሁን እንግዲህ በአዲስ አመት በፊት ነበር እኔና ነባ የተገናኘነው በአዲስ አመት አልተገናኘንም እና ምንድነው ያው እንኳን አደረሳችሁ ይበል ሰላም እንዴት ናችሁ ውድ ቤተሰቦቻችን ያው እንግዲህ ለአዲስ አመት እንኳን በሰላም አደረሳችሁ ያው አልተገናኘንም ነበር ዛሬ እናንተም ናፍቃችሁናልና ለዛ ነው ከቻል ነው እንዴት ናችሁ ደህና ናችሁልን ወይ ሁሉ ሰላም እኛ ጋር እግዚአብሔር ይመስገን ሁሉ መልካም ነው ነገር ልፈልግህ ብላን የጠራችኝ አረ በስመ አብ ነገረኛውን ከኛ ይራቅ ያርቀው አሜን ምን መሰላችሁ ቅሬታ አለኝ ባል ብቻ እንደዋልኩት እና የባል ማንንም አልመጣም እንዳልኳችሁ እና አዴም ማለ ከጀርባ እና ይው ባለቤት ያብሬ ስላልወለቀ ቀረብሎኛል የካምር የምር ቅሬታ አይደለም ያው እንግዲህ ሰው ባል ለምሳሌ በተለያየ ቤት ሰባለ ምን አለ ግን ባልን እንዴት እንዳሳለፈ ለምን እንዳልመጣ ደግሞ ጠይቀዋለሁ እየጠየኩት ነው አሁን ራስ ጠየኩት ያው ጥያቄ እንግዲህ ቤት ሰብ እኔ ተንበርክኬ ላግባሽ ስላት እንብ ያለችኝ እንግዲህ ለዛ ነው እንጂ እኔ መቅረት ፈልጌ አልነበረ ላግባሽ ስላት እንብ ያለችኝ መቼም ደግሞ እንቢተ የተባላችሁበት ቤት እሺ ሳይባል አይከድም ይባላችንም አይደለም በፈጣሪ ነው ለዛ ነው ማቼ ሪሊጂ ሴት በዘኝተ አንተ ትልቅ ሰው ነው እንዴ ማቼ ነው ተንበረ ማለት አሁን ሰው ነው እንዴ የሚያሽው ማለት ጻናት ይው ጉዳቱንም ስለማበጣ አይ ትልቅ ሰው ትልቅ ሰው ሽም የዛኔ አበባ ስትሰጠኝ አትንበርከክ ወንድ ልጅ ቆፍጠን ነው ማለት ያለበት ብያለሁ ያን ቤተሰቦቻችን ይፈሩ ለዛ ነው ታዲያ እኔ ተንበርክኬ አበባው ስር ቀለበት ነበር ላረግላስል እኔ አትንበርከ ቆፍጠን በላለች ነው ቆፍጠን እንዳልኩ ነኝ እስካሁን በቃ አልሰማም ብያለሁ አይሻለም እንተላላዲ አረ አረ እና ያው እንግዲህ እንደዚህ ነው ያለው ነገር ይሁን ችግር የለውም ማለት ቆፍጠን እንዳልኩኝ አይደለም ለምሳሌ እኔ አሁን ባልን ብቻኝ አልኩ ግን ችግር የለውም ቢያንስ እንደዛ ስላልኩ ሳይሆን ቤተሰቦች ጋር ምናምን ስለ ትክክለኛውን ተናገር እንጂ እኔም ቢብያለሁ ሻላልኩም ሰርፕራይዝ ተናገር ትክክለኛውን እንዴ እየጠየቁኝም ነው እኔ ተንበርክኬ ያው እኔ እውነቱን ነው የምናገረው እኔ አልዋሽ ዋሽ ያልሽ ነው እኔ ትልቅ ሰው ነኝ ትልቅ ሰው ደግሞ ያሽ እንዴ ስለ ያለ ተንበርክ ቆፍጠን በላላለች እኮ ቆፍጠን ማለትና እንዴ ማለት ምን አገናኝ ነው እኔ ቆፍጠን አልኩኛ ታዲያ ከዛ በኋላ ለዛ ነው ቤት ያልመጣው አው ቆፍጠን ልበል እንዴ ማሻለ አይ ከተመቸው እንግዲህ ቤተሰቦቻችን ያው በህይወት ውስጥ ገና የመጀመሪያ ሲሆን ብዙ ነገሮች አሉ እስክንጋባ ድረስ ያው እኛም ቤተሰብ አለ እሷም ያው ቤት ነው የምታሳልፈው እኔም ደግሞ ቤተሰብ ትቼ ምናምን መውጣት አልችልም ያው በአል ግድ ይላል ስንጋባ ግን አንድ ቤት ውስጥ እንደምናሳልፍ አንድ ቤት ውስጥ ሁሉ ነገር እንደሚደረግ ያው እርግጥ ነው ከመጋባት በፊት ግን ብዙ ጊዜ የባል ቀን የትኛውን ፍቅረኛሞች ተለያይተው ነው የሚያሳልፉትና አንድ አይሆኑም ወደፊትም ያው አንዳንዴ የባል ቀን ምናምን አዲስ አመት ምናምን ሲሆን ቤተሰብም ጋር ከባለቤት ጋር ይከዳል ያው ነይ ስላት እንብ ያለችኝ እሷ ለዛ ነው በስማሚ ልጅ ምን ነው አትዛይ የውሸት ቸኮሌት ነው እንዴ አላለኝ እና እንደዛ ነው አልጠራትም ግን ያው ወደፊት ትመጣለች አብረን ተያይዘን ነው የምንሄደው እና ባል እንዴት አሳለፍክ ለማንኛውም ችግር የለውም ባል እኔ ታምሜ ነበር ታውቃለህ በዚሁ አጋጣሚ አሞኝ ነበር እንኳን እግዚአብሔር ማረህ በሉኝ እንጂ ታምሜ ነበር የባል የሚያጋጥም ነገር ነው ዶሮ አለ ቅባቱ ምኑ ሆድ ሲነካ
ያ ማል ይባላል ባልኝ። አዎ እኔ ግን እኔ ሆድ ላይ ብዙም አይደለሁም ምግብ አላበዛ። እሺ በበዛ ነው እንዴ? እንዴ ታዲያ በዛ ቋር ነው። ከጮማውም ከጥሬውም ከጥብሱም ከቅቅሉም ከወጡም ሁሉን ካገበሰበሱ መታመም የማይቀር ነው። በተለይ ደግሞ አሁን እንኳን አዲስ አመት ያው ጾም ስለሌለ ኖርማል ነው። በሌላ ጊዜ ግን ጾም ምናምን ስለሚሆን ሆድ ያለመደውን ሲሰጡት ነው የሚተፋው እንግዲህ አይደለም? አዎ ምክንያቱም እኔም እንደውም ቪዲዮ ሰርቼ ነበርና ዛሬም የጠፋ ምናምን ሲሉ በቃ ያለውን ነገር ከቤተሰብ ጋር እኔም ብያለሁ። ግን ከቤተሰብ ጋር ባለፈውም እንደውም አንድ ጓደኛዬ በቃ አውቆ ነው ምናምን እያለች ነበር ማለት ትጂ ትባላለች እና አውቆ ነው እንዴት ባህልን ብቻሽን ያሰልፍሻል ምናምን ብላ ስትቆጣኝ እቺ ልጅ ፍራንክ ልታደርገኝ ነው እንዲህ ብዬሽ እያመረረች ነበር። ግን የሆን የማስረዷት አንተም ደግሞ እንድታስረዳቸው ብዬ ነው። ቤተሰቦቻችን የሆነ ነገር ሲፈጠር ምንም ከእነሱ የምንደብቀውም ነገር ስለሌለ እንዳለው እግዚአብሔር ፍቃዱ ሲሆን የአምላክ ፍቃድ ሲሆን ስንጋባ ባህልን ቤት አብረን እንውላለን። እኔ ግን እኔም ደብሮኝ ነው የዋልኩኝ። እውነት ለመናገር በጣም ከፍቶኝ ነው የዋልኩት። ባህልን ዳቦውን በነገው ነው የቆረስኩት። እውነት ለመናገር ቤተሰቦች ጋር ጎጃም እጅ አሳልፋለሁ ብዬ ነበረ፣ አልተሳካም በመንገዱ ምክንያት። እዚህም በቃ ክፍት ብሎኝ ዋልኩ። እውነት ከፍቶኝ በቃ፣ ግን እግዚአብሔር ይመስገን አልፏል። አንተ ብትኖረሩ ላይ ከፋኝ ይችል ነበረ። ሳየይዝ ታየይዝ እሱ አሁን ጎጃም ትታኝ ብትሄድ ኖሮ እኔ እሺ የት ነበር ማሳልፍ? አየሽ አይደል እንደዚህ ማለት ነው። አብረን እንሄድ ነበር፣ እቅድ ነበረን። መግባት አይቻልም እንዴ? ሽማግሌ ያልተላከበት ቦታ እንዴ? ተይ አዴ ይኬዳል አይኬድም እኮ እና አበባው እንደ አሁን አበባው ምናምን ደግሞ ካሁን በኋላ ራሱ ተንበርከ ከምናምን እንዳሰጠኝ ይሻላል። እኔ አልፈልግም። ቆፍጠን ልበላ ያልወድ ቆፍጠን ከዚህ ኧረ እኔ ከዚህ ቆፍጠን ብያለሁ ቆፍጠን ብያለሁ። በል ተባልኳ። በል ከተባለ ደግሞ ሰው ማረ የተባለውን መተግበር መቻል አለበት። ያው እንግዲህ አዲሱ ዓመት የቆፍጠን ያለ ዘመን ይሁንላችሁ። አሜን። ቆፍጠን የምንልበት ሌላ ጥያቄ አለሽ? ሌላ ጥያቄ የለኝም። አብራርቶታል እንግዲህ ያው የጠፋበት ምክንያት ዋና ቤተሰቦቹ ጋር ስላሳለፈ ነው። በቃ ባጭሩ አይደል? በዓልም እንደዛ ነው። አዎ መስቀልንስ መስቀል እንግዲህ እንደ እግዚአብሔር ፍቃድ ነው። አዎ ስማ ያድርሰንና በደንብ እስኪ እግዚአብሔር ፍቃድ ይሁን። እኔ መስቀልን እንደ አምላክ ፍቃድ ግሸን ነው ማሳለፍ የምፈልገው። የእግዚአብሔር ፍቃድ ይሁን መሄድ እፈልጋለሁ። እኔን ትቼ ነው መሄድ። ከፈለግ አብረን መሄድ እንችላለን። ምናዴ አይኑን አየው። ልጃችን ነው ማን ይጠብቀዋል? ችግር ይሉማል። የኔ ሀሳቢ እውነትን ነው፣ ሀሳቢ ነው ያስባል። እና ውድ ቤተሰቦች እንግዲህ አዲሱ ዓመት የሰላም የፍቅር የደስታ ይሁንላችሁ። ጩ ደግሞ መስቀል ነው፣ መስቀል ደመራ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ እንግዲህ ፍቅር አንድነት ይስጠን። እኔ ሁልጊዜም እንደዚህ ነው የምል። እንዳልኳችሁ እግዚአብሔር ፍቃዱ ከሆነ እኔ መስቀልን ለመጀመሪያ ጊዜ በግሸን ነው ማሳለፍ የምፈልገው። እንደ እግዚአብሔር ፍቃድ ይሁን ለመሄድ አስቤያለሁ። እግዚአብሔር ደግሞ ይፈጽምልኝ፣ መንገዱን ሰላም ያደርግልን። መንገዱ ሰላም ከሆነ ለመሄድ አስቤያለሁ እኔ ማለት ነው። አንተስ? ያው እንግዲህ 2016 ያው ሊያልቅብን ነው ገና ካሁኑ አንድ ሳምንት ሞሉ። አስቢው ነገ ሀዲ እና እንስራበት፣ እንለወጥበት፣ መልካም መልካሙን ሁሉ የምናይበት። ያለው ነገር ደግሞ ትንሽ ይከብዳል። ሀገሪቱ ላይ ያለው ሰውን በሰላም ወጥቶ መግባት የማይችልበት ሁኔታ ላይ ደርሷል። ሁላችንም ሰላም የምንሆንበት አመት ያድርግልን። አሜን። ያው የአዲስ አመት ጅማሮ በጣም ደስ ይላል። እኔ ጋ አንቺ ጋ ደስ ይላል መሰለኝ። እግዚአብሔር ይመስገን ስለ ሁሉም ነገር። በተለይ ደግሞ አሁን ከመስቀል ግሸን ደርሳ ስትመጣ ደግሞ በደንብ ታድሳ በአዲስ መንፈስ በአዲስ ጉልበት 2016ን እንዴት ነው ቆፍጠን ይል ዛሬ ቆፍጠን ቆፍጠን ያለ ምግብ በልቶ ነው የመጣው። በእርግጠኝነት ያው ዶሮ ነው። ይህ ሰሞን ምን ሌላ ነገር ምን አለ ብለሽ ነው? ጭልፍ እየተደረገ ከአንድ እንቁላል ጋር ቁሌቱ ይሰጣል። ያው አመለጠ ምን የመሰለ ዶሮ ስትል ሶስት ቀን ሙሉ ያቁላለሁት ዶሮ ይኸው
ሶስት ቀን ሙሉ ዶሮ ይፍላልልኝ አይ ማ ያለሽም አይ ኧረ እባክህ እንዳያቃጥል ለስልስ ባለች ሰዓት እንዴት እንደ ሰፈሩ እንግዲህ እየሰራሽ እስከሚል እኔ ሙያ አንደኛ እሺ አይ የሰፈሩ ሰው መጥቷል ይሄን ነገር አንድ አጥፋልኝ እኔ ላጣራ ፖዝ አርጎ ሽጣው አላስቀምጣችሁ ብሎ ከታች ፖዝ አርጎ እል ከታች ከ አይ የሰፈሩ ሰው ማን መጣው እስኪ ንገሪኝ ሴቶች ናቸው። አይ እንደዛ ከሆነ ችግር የለው። እኔ እኮ ሌላ አካል እንዳይሆን ብዬ እኮ ነው። ስነ ስርዓት ስነ ምግባር ይኖር። ኧረ እኔ ያለኝ ይኸው ቤተሰቦች የሚያውቁኛል። እኔ ሸቷቸው እንደ ምን ቅመም አድርገሽበት ነው ብለህ ከግራውንድ እስከ አራተኛ እንኳን ሴት ሆኑ እንጂ ቆፍጣና ነኝ ታውቂያለሽ። መነሽሬን ታጥቄ ነበር የምመጣው ያው በሷ ወንዴሽ ወለሮ ትንሽ ባትለፈልፍ አይደል? የለም በሷ አዲ አንዴ አቃ እኔ አሁን ልወጣ ነበርኩ አይደል? ልገጥም እንዴ ምን ግጥም ነው? ልትገጥም ትለኛለች ግጥም ነው ወይስ ምንድነው? ስማ እውነት ወንድ ልጅ ወንድ ወንድ መሽተት አለበት ልክ ነው እንዴ? ቆፍጠን ለዛ እኮ ነው እኔ እንደውም ልንበርከከው ነው። አረ ማዛኝታ ላንቺ ስማ ያው በንጉሶች ጊዜ ራሱ እንዴት ነው ለሚስት አዛኝ እንደዚህ ሩሩ እና ጭምት የሆንከው? እነሱ የሚያቆኝ ታጠቄ እሷ የምታቀኝ አውልቄ ይባላል። እና እውነት ነው ግን ያለው ነገር ለሚስት መንበርከክ ምንም ኖርማል ነገር ነው። እና ያው ቆፍጠንነቱም እንዳለ በርከክም ያስፈልጋል አይደል? አዲ ቤተሰቦቻችን 2016 11 ወደ ታች አመጣው ታውቃለህ? ያው ነው እኮ በኡዝቤኪስታን ያንኛ 2011 ነው ዘንድሮ ነው። አረ ነው ምን ዜግነት አለኝ መልክም ይመሳሰላል። እና ቤተሰቦቻችን 2016 የሰላም የፍስሐ የነጻነት ዘመን ይሁንልን። አሜን። እንግዲህ ደግሞ እንደዚህ እንደተዋደድን እንደዚህ ሰላማችንን መልሶልን አዳዲስ ነገሮችን የምናይበት አመት ያደርግልን እግዚአብሔር ይመስገን። እስኪ በመጨረሻ የምታስተላልፊው መልእክት ካለ ለውድ ባለቤቴ እድሉ ልስጥ። እንግዲህ ብሎታል ነባ። እኔ የምለው ያው ሁልጊዜ እንደተለመደው ሰላም ለሀገራችን ነው እንዳለው ነባ፣ ሰላም ለሀገራችን፣ ሀገራችንን ሰላም ያደርግልን እግዚአብሔር አምላክ። በ2015 ያየነው ሰቀቀና አጸያፊ ነገር በ2016 እንዳይደገም እኔ ጸሎቴ ነው። አንድነትን፣ ፍቅርን ይስጠን፣ መዋደድን ይስጠን። ምይ ሀገሬ ሰላምሽ ይብዛ፣ ጠላትሽ ይውደ፣ የኔ ውድ ሀገር። እና ውድ ቤተሰቦች ማርያምን እና ውድ ቤተሰቦች አብራችሁን ስለነበራችሁ እናመሰግናለን። ስለምታበረታቱንም እናመሰግናለን። እንደ እግዚአብሔር ፍቃድ እንግዲህ አሪፍ አሪፍ ስራዎችን እናመጣላችኋለን። እናንተን ዘና ፈታ የሚያደርግ ስራዎችን እናመጣላችኋለን። እንግዲህ ውድ ቤተሰቦች ሁልጊዜ ማብራችሁን ሁኑ። ስለምታደርጉልን ነገር እያንዳንድ ነገር በጣም አመሰግናለሁ። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛ። ከክፉ ነገር ሁሉ እግዚአብሔር አምላክ ይጠብቃችሁ። በያላችሁበት የዓለም ዳርቻ የሰው ልጅ በሙሉ የሰው ልጅ አይደለም እስትንፋስ ያለው ሁሉ ምንም ክፉ አይንከው። ማርያምን ሰላሙ ይብዛ። እኔ አንዴ ማውራት ከጀመርኩ ማባሪያ የለኝም። ደህና ሰንብቱ። ደህና ሁኑልን። እናመሰግናለን።